ሰላም ሰላም ወደ ዩቱብ ቤተሰቦች እንዴት ናችሁ እግዚአብሔር ይመስከን ከአሽሩካ ቻናል በሌላ ቪዲዮ ተመልሻለሁ እሳቱ በድንገት የነደደና በድንገት የተቃጠለ አይደለም ከመርካቱ መቃጠል ጋር ተያይዞ የወጡ ያሉ ህዝብ ማወቅ ያለበት መረጃዎች አሉ ያ አካባቢ በግሬደር ይጠረግና ቆንጆ ቆንጆ ፎቆች እንገባበታለን ማለት ነው እንደዚሁ በአዲስ አበባ ዙሪያ ቀድሞውኑ እንግዲህ በዘፈን ጭምር ወራ ቦሌ የተባኛነች ምን እየተባለ የተነገሩ ነገሮች አዲስ አበባ ላይ ሊፈጠሩ የሚችሉ ነገሮችን ማሳያ የሚሆን ዘፈን ከዚህ ጋም ያለውን ነገር እንቃኘዋለን ብትነቀስም ያምረብሃል ብላለች እንግዲህ መልካም ጋብቻ ፈታዘናያል እንደተለመደ ቁም ነገሮች ምንሸምት ይሆናል ያሹርካ ቻናል ነው ላይክ እያረጋችሁ እንድትከታተሉ ጋብዛለው ወደ ቪዲዮቹ እናልፋለን አሹርካ ምርጦች ምርጫ ይቀጥላል እናት ለዘላለም በደስታ ትኑር እቺ ኤርትራዊት እናቷን ፏ ሽርብትን ስታደርጋት የሚያሳይ ቪዲዮ ነው ተመልከተ ይሄ ነው በቃ እናት ቻሌንጅ መጀመር አለበት እናት በህይወት ሳለች ነው እንክብካቤ ፍቅር የሚያስፈልጋት ደውልላ ደዊላት ጠይቂያት ጠይቁ በእንደዚህ መልኩ ፏ ሽርብትን ማድረግ ነው እንጂ ሰርፕራይዝ እናትን በዚህ አይነት ቦታ እየወሰዱ ነው በቃ ለየት ያለ ደስ የሚል ቦታ እየወሰዳችሁ ማዝናናት ነው እናታችሁን ይህን ቻሌንጅ ምትቀላቀሉ እስቲ ኮሜንት አድርጎ በየቦታውም ታጋርጎኝ እስቲ ቪዲዮችሁ እንደዚህ ያመጣው ቲንኪ ላችኋለሁ ማለት ነው ይመቻችሁ እና እቺ ልጅ በጣም ጎበዝ ልጅ ብያት አለው የመቻት በመርካቶ ሸማተራ ከሰማዊ የተፈጠረው አሳዛኝ ክስተት የእሳት ቃጠሎ ከጀርባው የተሰይረ ሴራ አለ እየተባለ እየተነገረ ነው ከመቃጠሉ በፊት ሶሻል ሚዲያ ላይ ወጥቶም መርካቶ እንደሚቃጠል እንደሚያቃጠሉት ጭምር ሲናገር የነበረ ሰው ያው ቪዲዮ ተለቋል እሱ እንመለከተዋለን አሳዛኝ ነው ሰዎች ለፍተው ጥረው ግረው ያገኙት ሀብትና ንብረት በአንድ ሌሊት እንደዚህ ሲወድም ስንመለከት እጅግ በጣም ያሳዝን ነው ወገኖቻችን አይዟችሁ እግዚአብሔር ያበርታችሁ ከእሳት ቃጠሎ ሴራ ጀርባ ያለውን ነገር ከመናገሬ በፊት ሀሩን ሰይድ የተባለ ሰው ንብረቱ የተቃጠለበት ቢሆንም ሀብቱ የወደመበት ቢሆንም ያስተላለፈው መልእክት ብዙዎቻችንን ልብ የሚነካ ሆኗል እስቲ እንመልከተው አለምዱላ ይላል በውሳኔ ተሳስተ አታውቅም ብዙ ሰተኸኝ ነበር ጥቂት ወስደህብኛል ክብርና ልቅና ለአንተ የተገባ ይሁን ይላል አሁን ቢሆን የጉዳ መጠናችን በውል አልታወቀም ቢሆንም ብዙዎች ወንድሞች ንብረት በአጠቃላይ በሚባል መልኩ ወድሟል አላ ለሁላችን መጽናናት የተሻለውን አላ ይተካልን ይላል አይዟችሁ ያው ሲቀጥል ብዙዎቻችሁ አካውንት እየጠየቃችሁኝ ነው ይላል ይህ ሰው ልታግዙኝ የሞከራችሁ ነው በጣም አመሰግናለው ግን ይላል በጣም የሚገርመው ነገር እኔ ከብዙ አላ ከሰጠኝ ጸጋ በጥቂቱ ስለሆነ የነካኝ ለእኔ የምታደረጉትን ገቢ ለወንድሞቼ እንድታደርጉት በትህትና ጠይቃለው እንዲሁም የኔን የለጠፋችሁት እንድታነሱት ያው በአክብሮት ጠይቃለሁ ይላል አስቡት እንግዲህ ሀብት ንብረቱ ወድሞበታል ይሄ ወንድማችን እንዲያውም እኔ ብቻ አለ ለመታገዝ ያለብኝ ሁሉም ሌላውም ነው መታገዝ ያለበትና እንደዛ ቢሆን የሚል ሀሳቡ ላይ ያቀረበ እኔን እርሱኝ የሚል አይነት እንደዚህ ነው በቃ ይሄ ምን አይነት የሞራል ልዕልና ባለቤት መሆን ነው ችግር ሲደርስብ ከኔ ይልቅ ሌሎችም ሊታሰቡ ይገባል ብለ ስታስብና እንዲህ የሚሉ ህሊና ያላቸው ሰዎች ቢኖሩም እንኳን በቃተለው ሰዓት ደግሞ ተሯሩጠው የሰው ሀብት ንብረት ለመንጠቅ ለመዝረፍ ሲሯሯጥ የነበሩ ነበሩ ሲሰርቁ የነበሩ ነበሩ በዛ ቃጠሎ መካከል ማለት ነው አሳዛኝ ነው ብቻ የአንድ ሳንቲም ሁለት ገጽታ የምንመለከትበት ነው አሁንም ድረስ መተሳሰቡ አለ የሚለውን ነገር ባህሩን የምንመለከተው ጥቂቶች መርካቶ የገበያ ቦታ ብቻ ብቻና የንግድ መለዋወጫ ቦታ የሚመስላቸዋሉ ለብዙዎች ግን መርካቶ ወላጅ አሳዳጊና በንስፍስፍ አንጀቷ ዘር ሳትለይ ጾታ ሳትለይ ሁሉን ያሳደገች የአዲስ አበባ ምብርት መሆኗን አያስተውሏትም አዎ ለብዙዎቻችን ትዝታችን ናት እናታችን ናት ፌስታል ሽጠን ዲዛ ለቅመን ናስ ቀጥቅጠን ማይካ ሸጠን ብዙ ነገር አድርገን ያደግንባት ከእንቅልፋችን በሌሊቱ ተነስተን በጠዋቱ ሸቅለን ለከሰዓት ትምህርታችን ስንቃችንን ቋጥረን ያደግንበት ቆሎ የቆረጠምንበት እንደ አቅሚቴ እንደ አቅማችን ቦርቀን ኖረን ሥራ ሰርተን አትርፈን ያደግንበት አሁንም ብዙዎቹ ተስፋቸው ያለበት በሚገርም ሁኔታ ገልጾታል ወንድማችን ለማንኛውም ምንድን ነው እስቲ ከቃጠሎ ጀርባ አለ እየተባለ ያለው ነገር አዳነች አቤቤም እየተነሳች ነው እንመልከተው መርካቶ ከመቃጠሉ ከአንድ ቀን በፊት ማለትም እሁድ ሰዓት ላይ ቃጠሎ ተጀመረ ቅዳሜ ለታ አደጋ እንደሚፈጠር ቀድመው ጋሽ ዶክተር ተንብያውልን ነበር ስሙት ዛሬ በጣም ደስ የምለው ሰበር ዜና እያየን ነበር ማለት ነው ሰበር ዜና በምናይበት ሰዓት አዲስ አበባ ውስጥ ዛሬ ቤቶች እየተቃጠሉ ነበር ትላንትና ማታ ስናወራ ዛሬ ይሄ ነገር ስፈጸም እኛ ዝም ብለን አናወራም። አንዳንዶቹ እዚህ ላይ ቁጭ ብለን በምናወራበት ሰዓት እነኚህ ዝም ብሎ ነው ማውሩ ስለ ጉራጌ ይሉናል እኛ ዛሬም ሞንሽ ነጌም ሞንሽ በአዲስ አበባ ወይም የተነሳው በፍጹም ያ አካባቢ በግሬደር ይጠረግና ቆንጆ ቆንጆ ፎቆች እንገባበታለን ማለት ነው ይሄ እንደዚህኛ ተነሺ እንደዚህ ሁኚ ምንኚ የለም እናቴ እሳት እሳት አይደለም ብዙ ነገር ይከተላል በአዲስ አበባ ውስጥ እሳት አይደለም ብዙ ነገር ይከተላል ያን መርካቱ ጭርተራ ሁሉንም እናነሳለን ቀል ለምድር ለሰማይ ትላንትና ማታ እዚህ ጋር ስናወራ ዝም ብለ የምናወራ ይመስላችሁ ነበር ይሄ ሰውዬ የሚያወራበትን ነገር ተመልከቱ እንግዲህ አዲስ አበባ ላይ መርካቶ ላይ ቃጠሎ እንደሚነሳ ቀድሞ ነው የተናገረው ሶሻል ሚዲያ ላይ በምን መልኩ አወቀ እንዳትሉ በቃ ይሄ ከጀርባ በእንቅስቃሴ የተደረገ ነገር እንደሆነ የሚጦቅም ነገር እንደሆነ እየተነገረ ነው ማለት ነው በተቻለ መጠን ይህንን መልእክት ሼር አድርጉት ስፔሻ አዲስ አበባ ያለ ሰው ይስማ ይሄ ኳላ የምታዩት ዛሬ መርካቶ ሸማተራ ተራ ተቃጠላል ነው የሚሉት አይደለ ሆን ተብሎ ልክ ፒያሳ ላይ እንዳፈናቀሏችሁ ካሳንችስ ላይ እንዳፈናቀሏችሁ ከተለያየ አዲስ አበባ ክልል እንዳፈናቀሏችሁ ይሄ ሲስተማቲክ ማፈናቀል ነው እሳቱን ራሱ የለኮሱት እነ አዳነ ባቤ ነው ከዛ ተቃጠለ ይባላል ከዛ ትነሳላችሁ ከዛ እንሰራዋለን ይባላል ከዛ እናንተ አትመለሱ ይሄንን ፕሮጀክት አዲስ አበባ በተለያየ ቦታ ላይ አቅደውታል እሳቱ በድንገት እና በድንገት የተቃጠለ አይደለም የነ አዳነች እባቤ ፕሮጀክት ነው ይሄ ያንን ፕሮጀክት ለማስፈጸም ነው ሴራውና ተንኮሉ ስለዚህ ይሄንን እባቤ እውነትም አዳነች እባቤ ነው ያለው እውነቱ ንኮ ነው አዳነች እባቤ ነው ያልከው ወንድማችን እውነትም እባቤ እባቤ በሏት ስለዚህ ይሄንን የአዲስ አበባ ሰው ሁሉ መንቃት የአንተ ኃላፊነትና ድርሻ ነው ነቅተ መታገል የአንተ ኃላፊነት ነው ይሄ ነው የናዳነች አቤቤ የወቅቱ ብልጽግና መንግስት ደሃ እንዳይኖር የሆነች ነገር ነግዶ ምናምን እንዳይኖር ሰው በትናንሽ ገንዘብ ቤት ተከራይቶ እንዳይኖር የተሻለ አማራጭ ሳያቀርቡ የተሻለ ስራ ለህዝቡ ሳይሰሩ ህዝቡን በትኖ አንድ ሺ ሰው ከዛ ሰፈር ካባረሩ ለአስሩ ወይ ለመቶ የሆነች ነገር ያደርጉና በሚዲያ እንደዚህ አፈጮላጤዎችን እያዘጋጁ አሉ ደግሞ ነሚኮ እና ምናምን ዩቲብ ላይ ቲክቶክ ላይ እንደዚህ አሉ እጅግ በብዙ ሰው እየተሰቃየ ነገር ግን ጥቂቶች እንደዚህ ለሚሆኑበት ነገር እየተጮወበት ነው መርካቶ ሸማተራ ግፍ ተሰርቶበታል የሸማተራ ባለቤቶች የዛሬ ሁለት ዓመት አብዛኞቹ ማዕከላዊ ታስረው ነበር ይሁን እንጂ እነሱ ቢታሰሩም ቢገረፉም ቢታፈኑም ስራቸው ግን ሊቆም አልቻለም ነበር በነገራችን ላይ አዲስ አበባ ውስጥ የሚሆነው እያንዳንዱ ነገር በአንዳንድ የአፋን ኦሮሞ ዘፈኖች የተነገረ ነገር ነው ከዚህ በፊትም የእኛ ነበር የሚለው እንቅስቃሴ ከኛ ነው በቃ የእኛ ብቻ ነን የሚለው እንቅስቃሴ ነበር አሁን ደግሞ ተስፋፍቶ ጭራሽ በግላጨ ወራ ቦሌ የሚለው የቅርብ ጊዜ ዘፈን ሰምታችሁታል በአዲስ አበባ ህዝብ ላይ ጥላቻን እያስተላለፉ ካሉ ዘፈኖች ነው እያወራው ያለው ስለዚህ ዘፈን ነው ወራ ቦሌ የተባለው አዲስ አበባ ትላለች ደግሞ ትላንት መታ ነው ባለቤት ወዳለው ሀገር መታ ባለ ሀገር ትሆናለች ያው ትላንት መታችሁ እኛም ሀገራችን ነው ትላላችሁ አይነት ነገር ነው ዘፈኑ በዚህ ዘፈን ነው እንግዲህ ስትቀውጡ ያላችሁት አንዳንዶቻችሁ የአፋን ኦሮሞ አንዳንድ ዘፈኖች የሚያስተላልፉት እጅግ የጠለቀ ዘረኝነትና ጥላቻ ከዚህ በፊት አቀርቤላችኋለው አስሩ ባለ ጊዜ ህጎች የሚል ዘፈን የሆነ የተብራራ ነገር እዛ ላይ ሰርችላችኋለው እሱ መመልከት ትችላላችሁ በሰፊው አያፍሩም እኮ አዲስ አበባ ይላሉ ትላንትና መተው ያልክ ነው እንግዲህ በየጭፈራ ቤቱ ምታብደው ምጨፍረው ይሄኔ ዲዜ ምናምን በቃ ይቀውጠዋል ራስን እየሰደብክ ዘፈኑን ትጨፍርበታል ቶሎ ቶሎ ግባ ወደ አራት ኪሎ በቃ አስወጣው ነው አፍርሰው ናደው እንገባለን ማሉን እንቆጣጠረዋለን የምን ዳር ነው በቃ እነ መርካቶ ደግሞ አሁን በመቃጠል ያው እንገባበታለን ነው ይሄ ኮ በተግባር እየታየ ህዝብ ያወቀው ፀሐይ የሞቀው ጉዳይ ነው እዚህ አዲስ አታርጉት አሁን መጥቼ ስለማውራ ማለት ነው ዮኒ ማኛ እንኳን በዚህ ጉዳይ አውርታለች ለመጀመሪያ ጊዜ ይመስለኛል እውነት እውነቷ እንቅጭ እንቅጯን ሲያውራ የሰማው ተስቲ እንስማው ውጣ ከአዲስ አበባ አትሰማምን አንተ ደንቆሮ እያለ ዱዳንህ እንደያለ የሚዘፍኑ የኦሮሞ የኦሮሞ ዘፋኞች አሉ አሉ እነሱ ግን ተዋል ተባሉ ሌሎቹን አትናገሩ ሌሎችን አታሸማቁ እንደዚህ አይነት ዘፈኖች አይሰሩም አልተባሉ ይላሉ በየጊዜው እየመጡ ስለዚህ ይሄንን ነገር ማስተካከል ያስፈልጋል አራት ኪሎ እኮ በየተራሰው የሚቀየርበት ቤት ነው ዛሬ በተገባ ቁጥር የሚደነፋ ከሆነ ህዝብን ምን ያደረጋል ያወዛግባል ከህዝብ ጋር ጸቢዞ ይመጣል እውነት ነው የራስን ባህል ለማክበር ሌላው ባህል እንዲጠፋ ራስ እንድትኖር ሌላው እንዲጠፋ እንደዚህ አይነት ነገር ማስተማር መስበክ በፍጹም ትክክለኛ ነገር አይደለም ሶ አዲስ አበባ ላይ የተከናወነ ያለው ተግባራዊ ነገር ቀድሞ የተነገረ ነሽመልስ አብዲስ አበባ ላ ሰብረኗል ብለኗል እያሉ የፎከሩበት እንደዛ እንደዛ እየተባለ ህዝቡን ወደ አልሆነ ቅርቃር ውስጥ እየከተተ ያለ ነገር ነው ጥበብ ምን አለ ለመልካም ነገር ብንጠቀምባት ሰው እንዲቀራረብ ባህልን እንዲወደው በስታይል ብታቀርበው ምን አለበት የግድ ጥላቻ ካልተነገረ ዘፈን ላይ ብላችሁ እሪ የምትሉ ዘፋኞች ትክክል አደለም እኔ አልቀበውለውም አታረም አለበት ይሄ ነው በስታይል እውነት እውነቷን እንቅጭቅጩ አንነጋገር እንጂ አንዳንድ እንኳን ምንም ስንጠይቃቸው መልስም ይሄ ማናገርም አይፈልጉም አንደኛ ማናገርም አይፈልጉ እነኛ በራሳቸው ቋንቋ እንድተናገራቸው ይፈልጋሉ የግድኔ ቋንቋ የእነሱን ቋንቋ በዱላር አይደለም መልመድ ያለብኝ በስነ የሰው ልጅ በምትለው ነገር ተግባብተ ልትኖር እንጂ በራሳቸው ቋንቋ ይህን ነፍጠኛ ይ አይነት ነገር ነው ንግግራቸውና ስለዚህ እንደዚህ አይነት ችግር ስላለ እኛ በጣም ተቸግረናል ሰራውም ራሱ ሳልች ትሆናለኛ በየደረስንበት ኬላ ላይ አምስት መቶ ስድስት መቶ ኪሎ ሜትር ስትጓዝ ኬላ ነው ተሰቃይተናል በቃ ተሰቃይተናል እኛ ኬላ መዝጋቱ አይደለም ዱላ አለ ዱላ ትመጣለ ትደበደብ ወርደ እና እስከዚህ አካላችን ላይ ጠባ መሳሪያ እስከ ማውጣት ደረጃ ስለዚህ እንደዚህ አይነት ነው ያለው ሁኔታ በዚህ መስመር ላይ ምንም ግንኙነት በቃ መንግስትም ምንም ያደረገው ነገር የለም እነሱ ጋም ምንድነው ትላሽ ጥያቄ መልስ የለም አማራ የሚለውን መጠቂያ ካየ ውረር ነው ተመለስ ነው ስታራግብ ደግሞ ዛጋ ማናራግፍ አለ ይዘ ተመለስ ነው ይዛ አንድ ነገር ካልክ እንኳን ተናገር ከሳትናገርም ትደበደባለ ያ ኦሮሚያ ከያዙ አዲስ አበባን አልፎ የደቡብ መታወቂያ ከያዙ እንደገና ደግሞ በረራ ያለባቸው ካሉ አሁን በቀደም እነሱና ይዘት መጣለ አለኝ እሺ አልኩኝ የአማራ ትኬት የሚባል ካዩ ካዩ እንደ እንደገና ደግሞ ቢዝነስ ነው የሚያደርጉት ሁለቱ ሰው ልጆች አሁን ሁለት ሰልጆች አሶርዱ ያማራ የሚል ሶስት መቶ ብር ስድስት መቶ ብር ተቀበሉ እንደገና በሌላ መኪና አመጡ እነሱ ቢዝነስ ያደረጉት በጣም አሳዛኝ ነው ህዝቡ በቃ በተለያየ መንገድ የሚደርስበት መከራ ስንሰማ የሚያሳዝን ነው ይሄ ወደ ከደብረ ብርሃን ወደ አዲስ አበባ አትገቡም ተብለው የነበሩ ሰዎች የሰጡት ቃል ነው በነገራችን ላይ ያው በሁሉም መልክ በቃ እንደዚህ አይነት አበሳ ነው ሰው እየተመለከተ ያለው ሰው ይሄ ትክክል አይደለም በእውነት መቃወም መታገል ያስፈልጋል ለዚህ ነገር እንዴት ለምን ብሎ መጠየቅ ያስፈልጋል በጣም የሚገርመው በቃጠሎ ሰዓት የሰዓት አደጋ ሰራተኞቹ ሰዓቱ በፍጥነት እንዳይጠፋ ሲያደርጉ እንደነበር የአካባቢ ፖሊሶች ሲቪል ለብሰው ሲዘርፉ እንደነበር ይህንን ጉድ ለህዝብ ሊያደርሱ የመጡ የግል ሚዲያዎች ቀረጻ ተከልክለው እንደነበርም ተረጋግጧል ወዳጆቼ ብልጽግና ገና በያቅጣጫው እየገዘገዘ ቅርጥፍ አድርጎ ይበላናል ፋኖ ትግል የጀምረው ይችን ሀገር ናዘቦቿል ለመታደግ ነው እናም ይች ሀገር በቁማችን ከመበታቱና በፊት ማንኛውም ኢትዮጵያዊ ከፋኖ ጋር በመሆን ሊታደጋት ይገባል መልክቴ ነው ድል ለፋኖ አመሰግናለሁ አዲስ አበባ ውስጥ ያለው ነገር ይሄ ነው ህዝብ መንቃት አለበት ለመብት መከራከር አለብ ሌላው ሰው አይኑር አይደለም አዲስ አበባ ላይ መኖር መብቱ ነው ማንኛውም ሰው እንኳን ኢትዮጵያዊ ሌላ አፍሪካ ሰው ሌላ አለም ሰው ኢንተርናሽናል ከተማ ነች አዲስ አበባ መጥቶ አቋቁሞ የሚኖርበት ከተማ ነው ሌላውም ሰው ኢትዮጵያዊ የምጣ ግን ለምን አንዱ ፈርሶበት ሌላው ይገባበታል ነው ሌላው ተገፍቶ እንዴት ሌላው ሳም ዲያስፖራስ ከጥቂት አመታት ቆይታ በኋላ ወደ ሀገራቸው ሲገቡ ማለት ነው የሚሰማቸው ስሜት ታቸው ሀገራችሁን ጎብኙ አንዳንድ ስራ ለመስራት ብትፈልጉ ብዙ ኦፖርቹኒቲ ሳሉ እንደገና ደግሞ ቢሮክራሲው ምናምን የሚባለው በጣም በሚገርም ሁኔታ ተቀይሯል ሰርቪስ አሰጣጡ በጣም በሚያስደንቅ ሁኔታ ተቀይሯል ያለው ማን ነበረ ስለማናቃት ኢትዮጵያ ነው የምታወራው ወይስ እንዴት ነው አዲስ ኢትዮጵያ ተፈጠረች እኛ ከሀገር ለቀን ከወጣ በኋላ እንዴት ነው ነገሩ አንድ ቤት እኮ እንትን ለማለት ጉዳይ ለማስፈጸም ስትሄዱ ጉዳይ ለሚፈጽምላችሁ ትንሽ ቤት ጉቦ ሰታችሁ ወደ ሮጥ ሮጥ ብላችሁ ነው ይሄን ያክል ሳክስ ማብዛት ጥሩ አይደለም ነገር ሚዲያ ላይ ወጥቶ እንደዚህ መበጥረቅ ደስ አይልም ደሃ እንዴት ተገፍቶ እናቶች እንዴት ተገፍተው ሜዳ ላይ ተጥለው በክረምት ቤታቸው ፈርሶ እየተሰቃዩ እንዴት የሚለው ጥያቄ መጠየቅ ነው ተገቢ የሚሆነው ለዛ ነው ምን ጠይቀው እንጂ መንገድ ቢሰራ ፎቅ ቢሰራ ምን ቢደረደር ሰው እምባው እየፈሰሰ ከሆነ ምንድነው ለሀገር የሚጠቅመው ነው ከአዲስ አበባ ጀርባ ያለው ነገር ይሄ ነው ቃጠሎ ደግሞ ተጀምሯል አዲስ አበባ ህዝብ መጠንቀቅ አለበት የሚለው ነገር በዚሁ ይሰምርበታል ማለት ነው ወራቦል እሺ ወይ ዘንድሮ ያ እኔ ብቻ የሚል መንፈስ ያለበት ሰው እውነት ሲነገር የማይወድ ሰው ሊኖር ይችላል ይሄ የእኔ ችግር አይደለም እኔ በሌላ ሀገር ላይ ተዝናንቼ እየኖርኩኝ ሌላው ሰው ምልበት ምክንያት የለም ሁሉም ሰው ያለውን ነገር በፈትሐዊነት ሼር አድርጎ ይኑር አትግፋ ትገፋለ የተገፋ ሰው ደግሞ ተባብሮ የተነሳ ቀን አደጋ ነው የሚፈጠረው ለማንኛውም ወራ በወል እንላለን እሺ እንቀጥላልኒኪ በላይነሽ ረፊ ካርዲ ሲ ወደታች ነው አንተኛው ሌላኛው ነው ምን ከተሰነጠቀው መሬት ነው ፈንቅለሽ እ ዘራ የሚባል ብስኩት አለ ሱ ለድምፅ አሪፍ ነው ሲባል አረጠፋችሁ እንደዚህ አይነት ዘፋኞች ምን ነው ልቀቁልን እንጂ በዚህ ኑሮ ላይማ እናንተ ካልተጨማራችሁ ከባድ ነው የመቻ አባት የተመችቶኛለ እስቲ ደግሞ ይሄ ቬሮኒካን ተነቀስኳት የሚለን ሮኒካ ዳነ ባንኪ እየተሰቃየ ነው ነው ባንኪ ናፍቆት እየተጎዳው ነው እዚ ጋር ቬሮኒካ የሚለውን ተነቅሻለ እኔ አደለው ማለም ምምት ከሆነ ከጎን አዳነ የሚለውን ነቀሷል እንግዲህ የዛሬ ከስተመሪ ደግሞ በጣም ያስገረመኝ እንግዲህ ቬሮኒካ ስሙን ተነቅሷል ቀጣይ ደግሞ የአባቷን ብሎ የሆነ የተቻለ አቅም አርግ ያለው እንዳይነቀስ መክር ይሆነ አልሰማ ብሎኛል እግዲህ ቀሶች ቬሮኒካ ኮ በሰዋት ጨከነ መለሰች በማርያም ተካን ጨምረበት የአያቴንም ስም ጨምረበት ብለዋለች እሺ ነቃሹ ራሱ መነቀሻውን ነው የሚመስለው ሾሎ ይላሉ አይ ኮሜንታተሮች ውይ ብትነቀስም ታያም ረባሃል በላለች እንግዲህ መልካም ጋብቻ ብቻ እንመኛለን እኛ ምን እናርክ ማጋባት ነው ስራችን ወደ ዩቲዩብ ቤተሰቦቼ ለዛሬ አቀርብኩላችሁ ይህን መስል ነበር ቪዲዮን ከወደዳችሁት ላይክ እያረጋችሁ ላይሎ ሼር እያደረጋችሁ ሀሳባችሁን ደግሞ ኮሜንት ያረጋችሁ እስከዚህ ድረስ የተመለከታችሁ እንደ ሁል ጊዜው ለየት ያለ መስቀያኔ ለናንተ ደግሞ አቀርባለሁ በቀጣይ አዝናኝ አስተማሪ ፕሮግራም ከምንገናኝ ድረስ አሽሩካ ቻናል ለዛሬ ይሄን ነበረ ከስዊደን ስቶክሆልም ነበር